Hello, hi, እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ ማቀርብላችሁ ፊሽ ፍራይ ራይስ ነው። ምን እንዳለኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ። እዚህ ጋር የተቀቀለ ሩዝ፣ ቀዝቃዛ ሩዝ ነው። ሁሉ ጊዜ ፍራይ ራይስ ሰሩ ቀዝቃዛ ሩዝ ነው የሚያስፈልጋችሁ። ቀዝቃዛ ሩዝ አለኝ። እዚህ ጋር ፔፐር ወይም ትልልቁ ቃሪያ አለኝ። እዚህ ጋር ደግሞ ሽንኩርት አለኝ። እዚህ ጋር ፍሬሽ ቃሪያ፣ እዚህ ጋር ፍሬሽ ነጭ ሽንኩርት አለኝ። እዚህ ጋር የበቆሎ ዱቄት አለኝ። እዚህ ጋር ይኸውላችሁ አሳ ነው፣ አጥንት የሌለው አሳ በትንንሹ ቆርጬዋለሁ፣ ከተፈያለሁ። እንደዚህ አድርጋችሁ መጠቀም ትችላላችሁ። በጣም ቀላልና ምርጥ ስራ ነው። ወደ አሰራሩ እንሄዳለን፣ ትወዱታላችሁ። እሺ፣ ንጹህ ሳህን ታዘጋጃላችሁ። ከዛ በኋላ አሳችሁን የቆራረጣችሁት የከተፋችሁትን አሳ ውስጡ ታደርጋላችሁ። ከዛ ምን እናደርጋለን መሰላችሁ? ዱቄት እንጨምራለን። የበቆሎ ዱቄት ነው፣ በጣም ምርጥ ነው። እዚህ ጋር ጥቁር ቅመምና ጨው እንጨምራለን። ከዛ ይሄን ምን እናደርጋለን? እንደባለቃለን። ከዛ እንጠብሳለን ማለት ነው። እሺ መጥበሻ ወይም ድስት ጣላላችሁ። ከዛ በኋላ ዘይታችሁን በጣም ታግላላችሁ። ከዛ ምን እናደርጋለን? እንጨምራለን። አሳችንን ለ4 ለ5 ደቂቃ ይበስላል ማለት ነው። ለምን በትንንሹ ስለከተፍ ነው ወዲያው ይበስላል ማለት ነው። ከ4 5 ደቂቃ በኋላ ተመልሰን እናያለን። በጣም አሪፍና ምርጥ ይሆናል ማለት ነው። እንደዚህ ከከተፋችሁት ክሪስፒ ብራውን ሆኖ አሪፍ ይሆናል። ለ4 ደቂቃ በኋላ እንገናኛለን። እሺ ይኸውላችሁ አሳዬ በጣም አሪፍ ሆኗል። ምን እናደርጋለን? እናወጣለን። ከዛ ወደ ቀጣዩ እንሄዳለን። ክሪስፒ ሆኖ አሪፍ ሆኗል። እሺ ይኸውላችሁ እዚህ ጋር ዘይታችን አለ፣ ቅድም የጠበስንበት ነው። ምን እናደርጋለን? ሽንኩርታችንና ነጭ ሽንኩርታችንን እንጠብሳለን ለ2 ደቂቃ። ከዛ ቀጣዩን አብረን እናያለን። እሺ ነጭ ሽንኩርታችን የተጠበሰ ይደርሰናል። ከዛ በኋላ ምን እንጨምራለን? ፔፐራችንን እንጨምራለን። ከዛ ምን እንጨምራለን? ቃሪያ እንጨምራለን። ከዛ ጥቁር ቅመምና ጨው እንጨምራለን። ለ2 ደቂቃ እንጠብሳለን። ከዛ ቀጣዩን አብረን እናያለን ማለት ነው። በጣም አሪፍና ምርጥ ነው። እሳታችሁ ማከለኛ አድርጋችሁ ጠበሱ። አሪፍ ምግብ ነው የሚወጣላችሁ። ቀጣዩ አብረን እናያለን። እሺ ይኸውላችሁ ፔፐራችን ሽንኩርታችን እየተጠበሰ ይደርሰናል። ምን እንጨምራለን? ሩዛችንን እንጠብሳለን። ለ4 ደቂቃ ብራውን እስከሚሆን ምርጥ እስከሚሆን ድረስ እንጠብሳለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ ሩዛችን ተጠብሷል። ሁሉ ጊዜ ሩዝ ተጠብሶ በእንደዚህ አይነት ማንኪያ ጥበሱ፣ አይሰባበርባችሁም። ከዛ ምን እንጨምራለን መሰላችሁ? አሳችንን እንጠብሳለን አብረን ለ2 ደቂቃ። ከዛ በኋላ ቀጣዩን በጠረጴዛ ዙሪያ እንገናኛለን። እንደነገርኳችሁ በማንኪያ ሚክስ አድርጉ። ምርጥና አሪፍ ይመጣላችኋል። በቀን ለ2 ደቂቃ እንጠብሳለን። ከዛ በጠረጴዛ ዙሪያ እንገናኛለን። እሺ ይኸውላችሁ ፊሽ ፍራይ ራይስ ይሄን ይመስል ነበር። በጣም ቀላል፣ በጣም ሲምፕል፣ በጣም አሪፍ ነበር። ሲምፕል አድርጋችሁ የምትበሉት በቀላሉ ሰርታችሁ የምትበሉት ነበር የሰራሁላችሁ። በጣም አሪፍ ነው። ሰርታችሁ ተመገቡ፣ ሞክሩት። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ይሄ ነበር የዛሬ። ሞክሩና ተመገቡ። ቻው።